ስለ ቤተ ክርስቲያን ምንለው? አንዳንዱ ነገር እኮ እግዚአብሔር ራሱ ቆም አድርጎ ከኔ ሸምታል ቢልን እንዴ ምን እንደሆነ ይሆኑ ነብላ እግዚአብሔር እንዴ ይላል ማን ብለን ዲክሌር እኛ እኮ ደስ ብሎን እኮ ነው ማለት ስለ ኢትዮጵያ ስናስብ እኮ በልባችን ተሞቅ ብሎን ይሆናል እንዴ ሞቅ ያለ ነገር ሁሉ ከሞታ ያስነሳ ከእግዚአብሔር ሰምተናል ወይ ነው ማን ነው ነገር ከእግዚአብሔር የሰማነው ነው አጥንት የሚገጣጠው መቃብር የሚከፍተው የሰው ምኞት ሳይሆን እኔ የፈለኩ ያህል እንደው በጣም ስለምወዳቸው አሪፍ ነገር ስለተናገርኩላችሁ የብሉይ ኪዳን ነቢያት ነበሩ እንደዚህ አሪፍ የሚናገሩ ነገስታቱ ራሱ እየተሸወዱ ጥሩ የሚናገር አምጣልኝ ይላል ጥሩ የሚናገር ሳይሆን ከአዙሪት የሚያወጣው ጥሩ የሚናገር ሳይሆን የድል ምንጭ የሚሆነው እግዚአብሔር ያለውን የሚናገር ነው መልክተኛ ነው ሕዝቅኤልን ደግሞ መልክታ ሲዞ ነው የላከው እግዚአብሔር መጽሐፍ አብልቶ ነገሩ ይህን ንገራቸው ቀጥ ብለ ነገራቸው እና እኛ አሁን ትንቢት አለን ወይ በአዲስ ኪዳን እየተነሳን ዝም ብለን የምንናገረው አብሶሉትሊ እኛ ዝም ብለን የሰው በሰው ብልሃት የተሰራ ተረት አይደለም የምናወረው ይል ሰው ብልሃት የሰራው ነገር ሳይሆን የምናወራላችሁ አይናችን አይቷል ይላል አይናችን አይቷል ክብሩን አይተነዋል ድምፅ ሰምተናል ይልና የራሱን ኤክስፔሪንስ ይናገራል ኤክስፔሪንሱን ይናገራል በቅዱሱ ተራራ ላይ ድምፅ ሲመጣለት ሰምተናል ይላል በቅዱሱ ተራራ ላይ ቢሆነን በእርሱ ደስ የሚለኝ የምወደው ልጄ ትዝ ይላችኋል ያ ኢቨንት እንትና ራሱ ጴጥሮስ ራሱ ኧረ ድንኳኖች እንስራ ምናምን ያለው ማለት ኧረ እዚህ እንኑር ኃይለኛ ክብር ቆን የተገለጠው ክብር የተገለጠበትን ተራራ ኤክስፔሪንስ ያነሳው እንዴው እግዚአብሔር የኛን ሀገር ቸርች አይኔ ይክፈት በእውነት ያንን ኤክስፔሪንስ ያነሳና ተራራው ላይ ተገልጧል እግዚአብሔር ሲናገር ሰምተናል ድምጽ ሲመጣለት አይተናል በተራራው ላይ የነበረውን ያንን የሚያክል ግሎሪየስ የሆነ ልምምድ ልክ ነው ከእግዚአብሔር ነው ግን ያነጻጽረዋል ልምምዱን ከመጻሕፍት ጋር ያነጻጽረዋል ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን ከዛ በተራራ ላይ ካየው ክብር በላይ የጸና የትንቢት ቃል አለ ከዛ የትንቢት ቃል ስታነጻጽረው በጣም ጽኑ የሆነ ብርቱ የሆነ የቆየ የጸና የተደላደለ የትንቢት ቃል አለን ይላል እኛ በአዲስ ኪዳን የምንናገረው የትንቢት ቃል አለን ልምዳችንን ብቻ አይደለም የምናወራው የሰማነውን ብቻ አይደለም የምናወራው የትንቢት ቃል አለና ምንድነው የትንቢት ቃል ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየተጠነቀቃችሁ መልካም ታደርጋላችሁ ቁጥር 20 ይህን በመጀመሪያ እወቁ በመጽሐፍ ያለውን ትንቢት ለሁለተኛ ጊዜ የተጻፈው ትንቢት የትንቢት ቃል የሚለው የተጻፈውን ነው በመጽሐፍ ያለው ትንቢት ሁሉ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም ትንቢት ሶስተኛ ጊዜ ትንቢት ይለዋል መጽሐፉን ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይህንን መጽሐፍ የትንቢት ቃል ይለዋል ይህንን መጽሐፍ ትንቢት ይለዋል በመጽሐፍ ያለው ትንቢት ይላል ይሄ የጸና ትንቢት ነው ይላል ይሄ የጸና ንግግር ነው እኛ ካየነው ልምድ ከሰማነው ኤክስፔሪንስ ካረግነው የበለጠ የትንቢት ቃል አለን የትኛው በመጽሐፍ ያለው የትንቢት ቃል የደረቁ አጥንቶችን በህይወት የሚያኖራቸው ምን ስናረግ ነው በቅዱስ ቃሉ ስንተጋ የእግዚአብሔርን ቃል ስንናገር የእግዚአብሔርን ቃል ስንሰማ ቅዱስ መጽሐፍ በመጽሐፍ ያለውን ትንቢት ስንሰማ ስንናገር ስናውጅ ህይወት የሚሰጠን የእግዚአብሔር ቃል አዶቲ መጀመሪያ ላይ ከቁጥር 3 ጀምሮ ከቁጥር 3 ጀምሮ እስከ ቁጥር 10 ያሉትን ብናነባ አይቲንክ በጣም ጥሩ ነው ሁለት ትንቢት ተናገር የሚሉ ሐሳቦች ላይ እንድናተኩር ነው ማስበው ዛሬ ሁለት ጊዜ በእነኚህ ሁለት አንቀጾች ውስጥ እግዚአብሔር ለሕዝቅኤል ትንቢት ተናገር ይለዋል እና እነሱ ላይ ያተኮረ ነገር ትንሽ ለመናገር ሞክራለሁ የመጀመሪያው ቁጥር 4 ላይ ነው እንደምታዩት በእነዚህ አጥንቶች ላይ ትንቢት ተናገር ይለዋል ከዛ እንደገና ደግሞ ቁጥር 9 ላይ ወርዶ ደግሞ ለነፋስ ትንቢት ተናገር ይለዋል እና እነኚህን ሁለት ሐሳቦች አንድ ላይ አርገን ለማየት እንሞክራለን ከቁጥር 3 ጀምሮ እስከ ቁጥር 10 ድረስ ያሉትን ለማስተዋወስ መያል ደግመን እናነባቸዋለን ማለት ነው የሚመቸን ከሆነ ቆመን አንብበን ጸልየን እንቀመጣለን ቁጥር 3 እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩ እርሱም እንዲህ አለኝ በእነዚህ አጥንቶች ላይ ትንቢት ተናገር እንዲህም በላቸው እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል እነሆ ትንፋሽን አገባባችኋለሁ በሕይወትም ትኖራላችሁ ጅማትም እሰጣችኋለሁ ሥጋንም አወጣባችኋለሁ በእናንተም ላይ ቁርበትን ዘረጋለሁ
ትንፋሽንም አገባባችኋለሁ በሕይወትም ትኖራላችሁ እኔም እግዚአብሔር እንደሆንኩ ታውቃላችሁ። ቁጥር 7 እንዳዘዘኝም ትንቢት ተናገርኩ ስናገርም ድምጽ ሆነ ነው መናወጥ ሆነ አጥንቶችም አጥንት ከአጥንት ጋር ተቀራረቡ እኔም አየሁ እነሆም ጅማት ነበረባቸው ስጋም ወጣ ቁርበትም በላያቸው ተዘረጋ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር ለነፋስ ትንቢት ተናገር ለነፋስም ጌታ እግዚአብሔር እንዲህ ይላል ነፋስ ሆይ ከአራቱ ነፋሳት ዘንድና ነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ ትንፋሽም ገባባቸው ሕያዋንም ሆኑ እጅግም ታላቅ ሠራዊት ሆነው በእግራቸው ቆሙ። እስካሁን በተደጋጋሚ ለመጣችሁ ወገኖች እንደምታስተውሉት በዝቅኤል 37 ላይ ተመስርተን ላለፉት ጥቂት ሳምንታት ስለ መንቀቃቃት ስለ መንፈሳዊ መንቀቃቃት ቀደም እንዳልኩት ነው የተመለከትነው። ያው መንፈሳዊ ህይወት ቀጥ ብሎ ስለማይቀጥል እግዚአብሔር ያነቃቃ ነው ህዝቡን የሚያኖረው ኪዳን ያደሰ ነው እግዚአብሔር የሚያኖረው ተሐድሶ ነው ፕሪንሲፕሉ የእግዚአብሔር ማኖርያው ሚሉትን ሐሳቦች ለማየት ሞክረናልና እስራኤል በዚያን ጊዜ ወድቀው ነበር ደርቀው ነበር በመርኮስ ነበሩ በመርኮስ መሆናቸው ብቻ ሳይሆን መንፈሳዊ ህይወታቸውም ደቆ ነበር በመቃብር ውስጥ እንዳሉ አጽም ሆነው ነበር ግን እግዚአብሔር ከመቃብር እንደሚያወጣ እንደሚያድሳቸው አዲስ መነቃቃትን እንደሚያመጣ የተናገረበትን የመጽሐፍ ቅዱስ ክፍል ነው ለማየት ሞክረነውና ባጭሩ ያልነው መንፈሳዊ መነቃቃት ልክ እንደ ማዕበል ነው የሚያስነሳው እግዚአብሔር ነው። አሜን። ኛ ማዕበል እናስነሳ አንችልም። ማዕበሉን የሚያስነሳው እግዚአብሔር ነው። ነፋሱን የሚያመጣው እግዚአብሔር ነው። ነፋስ አዛዡ ነው። ዝም በል ጸጥ በል የሚለውም እሱ ነው። የሚያስነሳውም እሱ ነው። እና መነቃቃት ከእግዚአብሔር የሚመጣ ነፋስ ነው እንጂ ሰው ሰራሽ እሳት አይደለም። ይሄ ባለፈው ሳምንት እንሽ ለመናገር ሞክረናል። ሰው ሰራሽ ከሆኑ በቃ ነፋሳት ሰው ሰራሽ ከሆኑ እሳቶች መጠበቅ አለብን። ሪቫይቫል ሰው ሰራሽ ሊሆን ይችላል። መነቃቃት ነው። እስራኤል እኮ ተነቃቃ በምድረ በዳ ባይዘው ተራራ ላይ የሚሰማ መነቃቃት ነበርኩ ታስታውሱ ከሆነ ጥጃ ሰርተው በልካቸው አምላክ ሰርተው አምላክን አውርዶ ዝቅ አድርጎ በልክ ሰፍቶ ማስጮ ይቻላል። ከሄ እንግዲህ ዝም ብላችሁ መስማት ብቻ አምላክን በልክ ሰፍቶ እኮ ነው አሮን ያስጮሃቸው። እና ያ በጣም ጮወቱ ተራራ ላይ እስኪሰማ ድረስ ማለት ነው። እንደ ሙሴ አይነት ሰምተው የሚለዩ አባቶች እግዚአብሔር ያስነሳልን እንጂ ከረቀት ሰምቶ አሸተተው ሙሴ ኖ ኖ ኖ ኖ ኖ ኖ ይሄ ሪቫይቫል አይደለም አለ። ይሄ የድልነሽ ድምጽ አይደለም የግልሙትና ነው እንዳለው ማለት ነው። ይሄ ሰው ሰራሽ ነው። አምላክን ዝቅ አድርጎ በእግዚአብሔር ታላቅነት ላይ ያልተመሰረተ መነቃቃት በሰው ታላቅነት ላይ ተመሰረተ መነቃቃት መነቃቃት አይደለም። ሪቫይቫል ሲመጣ እግዚአብሔር ነው ከፍ የሚያደርገው እንጂ በልክ አያወርደውም። በልካችን አያወርደውም እግዚአብሔር። እሱን አድርጎ ማስጮ ይቻላል። እሱ ሰው ሰራሽ ነው። እግዚአብሔር የሚያመጣው ከራሱ የሆነ መነቃቃት ግን የሚያመጣው እግዚአብሔር ነው። አሁን እኛ እንግዲህ እንደ ቤተ ክርስቲያን እንደ አብያተ ክርስቲያናት እንደ መሪዎች እንደ አገልጋዮች እንደ ምዕመናን እንዴት እንዘጋጅ ነው ነው አቅቶን ከሆነ እንደ ድሮ መኖር አቅቶን ከሆነ ምንጠማውን መንፈሳዊ ህይወት መኖር አቅቶን ከሆነ ጸሎት አቅቶን ከሆነ አምልኮ አቅቶን ከሆነ የድሮ አይነት የአገልግሎት መነቃቃት ጠፍቶ ከሆነ እግዚአብሔር የሚያነሳ አምላክ ነው ነው እግዚአብሔር የሚያነሳ አምላክ ግን የልብ መዘጋጀት በጣም ያስፈልጋልና የተወሰኑ ነገሮችን ለማየት ሞክረናል። አንድ ሁለት ነገሮች ለማየት ሞክረናል። መንፈሳዊ መነቃቃት መጀመሪያው ዝግጅት በደንብ ማወቅ ያስፈልጋል። መቃኘት ያስፈልጋል። ይሄን በተደጋጋሚ ስላልኳችሁ በቃ ማለት እግዚአብሔር የሚያድሰው መውደቃቸውን ያወቁ ሰዎች ነው። መውደቃችንን ካላወቅን እኮ መጮህም አንችልም። ዝም አላችሁ እንዳልነበረ ሰው እሱ እኮ ነው ወገኖች። በጣም እኮ ሰው የሚጮኸው መውደቁን ሲያውቅ ነው። በልጅነታችን ስንወድቅ እኮ ወላጅ መጥቶ ያነሳን ስለ ጮኸን ነው። ስለማልቀስ እኮ ማመስገን አለብን። ባናለቅስ እኮ ወድቀን ቀርተን ነበር። አንዳንድ ቦታ ላይ ገደሉ ስንገባ ደረጃ ላይ ስነ ዋይ ማለታችን እኮ በጣም አሪፍ ነው። የወደቀ ልጅ መውደቁ ስለሚገባ እኮ ነው የሚጮኸው። አልወደቅኩም ብሎ ቢያስብ ተኝቶ ይቀራል። እንደ ቤተ ክርስቲያን ተኝተን እንዳንቀር እኮ ዋናው ነገር ደህና ነን ከሚል ነገር ወጥተን የእውነት መቃኘት አለብን። ህይወታችን እግዚአብሔር ያደረገው ሕዝቅኤልን በመንፈስ አውጥቶ የደረቁ አጥንቶች ሸለቆ ውስጥ አስገባው። ምን ለምንድን ነው ብዬን ያሰላስያል። ለምንድን ነው ቲዮሪ ያልነገረው? ቅርታ አደጋገምኩባቸው በጣም ይሄን ለምንድን ነው ቲዮሪ ያልነገረው? እስራኤል እኮ በመንፈሳዊ ህይወት ደርቋል። ለምንድን ነው ያላለው? አይገባማ። ሪሊ በጣም ወድቀዋል። መንፈሳቸው ደርቋል። አጥንቶች ሆነዋል። አጽም ሆነዋል። ሶ እግዚአብሔር ያደረገው ብድግ አድርጎ ወስዶ የአጽም ሸለቆ ውስጥ የአጥንት ሸለቆ ውስጥ አስቀመጠው ማለት እስራኤል እንደዚህ ደርቋል አንተ ታውቃለህ እስከሚል ድረስ እነኛ አሁን በህይወት ይኖራሉ አንተ ታውቃለህ እስከሚል ድረስ
ነው የእስራኤል ሁኔታ መድቀቁን መውደቁን መረዳት ነበርበት ለማስረዳት ወገኖች የመውደቃችንን ስናውቅ ነው እግዚአብሔር የሚያነሳ የሎዶቅያን መንፈስ እንደው እግዚአብሔር እንደው ከቤተክርስቲያን ላይ ያንሳ የሆነት በጣም እኔ አሁን እንደው በጣም ቤተክርስቲያን ውስጥ የሚያሳስበኝ አንዱ ነገር የውሸት ተስፋ ዝም ብሎ እየተማማቀን መኖር ነው እናንተ ደና ቆናችሁ እኛ ደና ነን ምን አመላችሁ ለፉ ግን በቃ ይሄ you know ይሄ የፖዚቲቭ ንግግር በጣም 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 ይዞን ሳይሄድ አይቀርም ፖዚቲቭ ኮንፌሽን ማለት ደና ነኝ በል ጥቅስ ደግሞ አለ ለሁሉ ነገር ደካማው ብርቱ ነኝ በል ምን መጥቀስ ይቻል you know በቃ ብርቱ ነኝ በል ደና ነኝ በል ኔጌቲቭ ኔጌቲቭ ነገር አታስብ እንዴ ለወደቀ ልጅ መውደቅ ማሰብ እኮ ኔጌቲቭ አይደለም ፖዚቲቭ ነው ኔጌቲቭ እንደውም አልወደቅኩም ማለት ነው ፖዚቲቭ ኮንፌስ ማርክ ደና ነኝ ማለት ጤና ነኝ ማለት እያ የእምነት እንቅስቃሴ ምባለው ማለት ነው በቃ ሀገር ይበከረ ደግሞ ዲኖሚኔሽን የለውም በነገራችን ላይ እናንተና ናቸው ብሎ ማመልከት እኮ አይቻለም እንቅስቃሴ ስለሆነ ድርጅት የለውም ዋና ጽፈት ቤት የለውም እንቅስቃሴ ስለሆነ ዝም ብሎ መግባት ነው እንቅስቃሴ ዝም ብሎ መግባት ነው ባይ ዘ ወይ ለዚህ ነው ማትይዘው ማን ነው መሪው አታቀውም ኬት ነው የሚፈልቀው አታቀውም በየቦታው በየመድረኩ ሰባኪያን እኛን ራሱ ያገኘናል ሳናስበው ትልክ ነው ማለት ነው ማን ብለን ቆን ሞክሯል እና ምዕመናንንም ያገኛል ደና ነኝ ማለት ነው you know ወንድ ሞጀናቶች እግዚአብሔር ኦነስቲ ይወዳል በጣም ኦነስቲ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው እንዴት ነው የምንረዳቸው እነኚህ ጥቅሶች የሚራቡ የሚጠሙ መራብና መጠማት እኮ ኔጌቲቭ ነው ለአሁን እንቅስቃሴ ራበኝ እኮ አትልም ተገብያለሁ ነው የምትለው you know የሚያዝኑ ብፁዓን ናቸው እኔ ማቴዎስ 5ን ሳስተምር በጣም ሾክ ያደረገኝ አንዱ ነገር ይሄ ነው ለምንድን ነው የምንዘላቸው እነኚህ ጥቅሶች የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ሀዘናቸውን ውጠው በቃ ደና ነኝ ማለት የሚያዝኑ ማዘን መተከዝ ማልቀስ መጸለይ ውድቀትን ማወቅ እስራኤልን ኤርሚያስ ምዕራፍ 2 ላይ እግዚአብሔር በጣም በጣም የሚኮንናት አንዱ በጣም እስቲ ኃጢአትሽን ተመልከች ይላት ኃጢአትሽን ተመልከች እንዴው በፈለገ በሂሶፕ እንኳን በትጣጣቢ አትነጭ በእንዶን በትጣጣቢ እንዴው የሚነጻ አይነት ኃጢአት አይደለም ይላል እግዚአብሔር ሲያዩ ማለት ነው አንቺ ግን አላመነዘርኩም ኃጢአትንም አላደረኩም ስለምትይ እንዴ በጣም ይገርመኛል ማለት እግዚአብሔር ሲያዩ በምንም ነገር የሚነጻ አይነት አይመስልም ራሷ ግን የምትለው ሌላ ነው ሎዶቅያ ማለት ሀብታም ነኝ ባለጠጋ ሆኛለሁ እንዴው እግዚአብሔር የሚመጣውን ትውልድ ኦነስት ትውልድ ቢያደርገው በእግዚአብሔር ፊት ሌሎች እንቅስቃሴዎች እንዳያልፉን እኔ ፈራለሁ እንደ ሀገር ደናነን እያለን ማለት ነው ደናነን እያለን ውድቀትን ማወቅ መቃኘት ኦነስት መሆን ለራስ ስንደክምም ስንበረታም ኦነስት መሆን ለራስ በጣም ያስፈልጋል መፈተሽ መቃኘት ቤትን ጓዳን ያስፈልጋል ላስት ዊክ ያየ ነው ደግሞ ዲፕረስድ ሆነን እንዳንቀር ወድቀናል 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 ለቤተክርስቲያን ተስፋ የለም ሚል ነገር እንዳናመን ለቤተክርስቲያን ተስፋ የለም ሚል ትምርት በራሱ ያሰ ትምርት የእግዚአብሔር ህዝብ ተስፋ አለው ተስፋ ነው ያሳየው እግዚአብሔር ተስፋ ላስት ዊክ ያየነው ይሄ ነው ተስፋ አለ የፈለገ ቢወልቅ እግዚአብሔር ህዝቡን አይተው በዘላለም ፍቅር ወድጀሻለሁ ያለና አምላክ ነገ ጠዋት ስነቃ ስሙን እየጠራው እንደምነቃ መተማመነው በኔ ላይ ተማምኜ ሳይሆን ኪዳኑን የሚያከብር አምላክ ስላለ ይሄ ነው ተስፋችን በራሴ ልተማመን አልችልም እሺ ቀንቀን ስጸልይ ስለዋልኩ ነው እላለሁ ሌሊት ተኝቼ ምን ተስፋልኝ እኔ ቀንቀን ስለጸለይኩ ነው ስለገሰጽኩ ነው እንዴት ነው በሰላም ያለው ስለገሰጽኩ ነው ስለላልኩ ነው ማለት ሌሊት ለጥ ብለን ተኝተን ቆጥ ጠዋት ስንነሳ አባ አባ ትንላል ማን ሲጠብቀን ስላደረ ነው አላህ ኪዳኑን የማይረሳ ማይተኛ ማያንቀላፋ አምላክ በውድቀታችን ማይተውን አምላክ በሰማይ ስላለ ክብር ለእግዚአብሔር ይሁን ተስፋ አለ ኦኬ እውነትን መረዳት አንድ ነገር ነው ወደ ዲፕሬሽን መሄድ ግን ልካረደ በቃ በህይወት ይኖራሉ አለው እግዚአብሔር መቃብሮች ገብተዋል ግን መቃብራችሁን ከፍታል መቃብራችሁን ከፍታል የደረቁ አጥንቶችን አነሳል ለሱ ነው በአዲስ ኪዳንም ይሄንን ፕሪንሲፕል ለማየት ሞክረናል በጣም ምደጋግማባችሁ በጣም እንዲገባብን ነው ስለ ቸርች ስናወራ ስለ አገልጋዮች ስናወራ ስለ መንፈሳዊ እንቅስቃሴ ስናወራ we have to be very careful ባለቤት አላት ቤተክርስቲያን ባለቤቷ ህያው ስለሆነ ህያው ያደርጋታል
ወድቀን ይሆናል ግን እግዚአብሔር ያነሳናል በህይወት ትኖራላችሁ መቃብራችሁን ከፍታለሁ ያለ አምላክ ስላለ ማለት ግን ስለዚህ ልባችን መዘጋጀት አለበት እንዴት በደም መቃኘት አለብን ያለንበትን ሁኔታ ደግሞስ በተስፋ መሞላት አለብን በእምነት መሞላት አለብን የመጨረሻዎቹን ዛሬ አንስቼላችሁ ለማጠቃለል ሞክራለሁ የመጨረሻው ሐሳብ ህይወታችን በ እውነተኛ ቅኝት መሞላት አለበት ልክ ነው ህይወታችን በተስፋና በእምነት መሞላት አለበት እግዚአብሔር ያነሳናል ልክ ነው ይሄን ግን በደንብ እንተሰሙኝ ዛሬ የምፈልገው ህይወታችን ደግሞ በትጋት መሞላት አለበት እኔ ከዚህ በፊትም አንስቼዋለሁ በትጋት የተሞላ ህይወት ደግሞ ያስፈልጋል ኮሚትድ መሆን ያስፈልጋል ማለት የምንተጋባቸው ነገሮች ደግሞ አሉ ነፋስን የሚያመጣው እግዚአብሔር ነው ግን መቆፈር ደግሞ ያስፈልጋል እና ስለሱ ነው ዛሬ ትንሽ መትጋት በጣም ያስፈልጋል መትጋት ያስፈልጋል እግዚአብሔር የሚያመጣውን ነገር እኮ በእኛ ትጋት ውስጥ አልፎ ነው የሚያደርገው በቀደም አንድ ቦታ ስናገርም ትዛለኝ እኔ አሁን ከባቢሎን ምርኮ ከተመለሱ በኋላ የእስራኤል ህዝብ ሰምታችሁ ይሆናል የመጀመሪያው 50 ሺህ ህዝብ አካባቢ የሚሆነው የተመለሰው በነዘሩባቤል መሪነት ነው መቅደሱን ለመስራት ነው የተመለሰው ከዛ በኋላ በነህሚያ መሪነት ደግሞ ቅጥሯን ለመስራት የተመለሰ ግሩፕ አለ የመጀመሪያው ግሩፕ ሲሄድ የመጀመሪያው ግሩፕ ተመለሱ ወደ አገራችሁ ሲባል ሄዱ ቤቱንም ስሩ አምልኩ አምላካችሁን ሲባል በከፍተኛ ደስታ በከፍተኛ ኤክሳይትመንት ነው የሄደው ደስታ ቢኖራቸው ግን ባዶ ነበሩ እንደው ሪሊ ኢኮኖሚካሊም ባዶ ነበሩ በመንፈስም ወድቀው ነበር ይሄ የደረቀ አጥንት ነበር የተመለሰው ምን በባዶ በድርቀት አንዲት ሰኮና ሰዓት ቀር ይዘን ነው የምንወጣ ምናምን ያለው በግብጽ ነው እዚህኛው ባዶ ነው የወጡት ደርቀው ነው የወጡት በመንፈስም በስጋ እና ተመልሰው ግን በደስታ ነው የሄዱት በቃ ቤቱን እንሰራለን የእግዚአብሔር ክብር ይመጣል ምናምን ብለው ሄደው እነዘሩባቤል መቅደሱን ጀምረው አቅም አንሷቸው አቆመው ነበር ነበር አቆመው ነበር ስራው ለረጅም ጊዜ ተጓጉሎ ነበር ጀምረው አልቻሉ እና እግዚአብሔር ዘካርያስና ሐጌንና ዘካርያስን አስነሳ ለማነቃቃት ማለት ነው እንደገና ተነሱና ስሩ ብሎ ለማነቃቃት ማለት ነውና ዘካርያስ ምራፍ 4 በጣም የሚገርመኝ ነገር አንዱ ምን ይላል እግዚአብሔር መጥቶ በቃ በመንፈስ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር ይላል ተመስገን ነው ኃይልና ብርታት አልነበራቸው በመንፈስ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር ቶ ማንኛውም አይነት ኦብስታክል አነሳለሁ አለ እግዚአብሔር ማንኛውም አይነት መሰናክል አነሳለሁ ይልና ለመሰናክሎቹ ይናገራል እንደውም እግዚአብሔር ራሱ አንተ ተራራ ሆይ ተራራ ያረጋዋል የዘሩባቤልን መሰናክል አንተ ተራራ ሆይ ምንድነ አንተ ምን አይደል ያናግራል አንተ ምንድነ በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ይላል እግዚአብሔር ይመጣና ጣልቃ ይገባና በመንፈሱ ስለሚሰራ መሰናክልን ደልዳላ ሜዳ አረጋለሁ ይላል ጌታ ይመስክ ይልና ከዛ አሁን ተመልከቱ መጀመሪያ ላይ በኃይልና በብርታት አይደለም ነው የሚለው ይሄን ልብ ብላችሁ እንደሆነ እንበለው በኃይልና በብርታት አይደለም ለምን እንዲገም እስቲ በኃይልና በብርታት አይደለም በለው እንደገና ሶ በመኑ ነው በመንፈሱ በመንፈስ እንጂ በኃይል የሚያዘልል ነው ለዘሩባቤል ከዛ ምን ይያለ ይከተላል ትንቢቱ እኔ ራሴ አረጋዋለሁ በመንፈስ እንጂ በኃይልና በብርታት አይደለም ይልና የዘሩባቤል እጆች ይህንን መሰረት መሰረቱ ይላል ያው ቃል ይሄንን መስርቷል መጨረሻ ከተወት ነው ይህንን መሰረት የመሰረቱት የዘሩባቤል ልጆች ናቸው ሞገስ ሞገስ ይሁንለት እየተባለ እየተዘመረ እነዚሁ የዘሩባቤል እጆች መደምደሚያውን ድንጋይ ደግሞ ያስቀምጣሉ እንዴ በኃይልና በብርታት አይደለም ራስ ያረጋዋለሁ አላለም ወይ ይላል ከዛ ራስ ያረጋዋለሁ ብሎ የዘሩባቤል እጆች ይላል ኢምባላንስ ማስታረቅ ያስፈልጋል በመንፈስ ያረጋዋለሁ ይልና የዘሩባቤል ልጆች ጀምረውታል የዘሩባቤል ልጆች ይጨርሱታል ይላል አሰመርከቶ ገኖች የዘሩባቤል ልጆች ጀምረውታል የዘሩባቤል ልጆች ይደመድሙታል ይላል እንዴ በመንፈስ ነው ብለህ አልነበረም ወይ ልክ ነው እግዚአብሔር የሚሰራው በመንፈሱ ነው ግን በዘሩባቤል ልጆች ነው ከሁለት አንዱ አይደለም በመርጫ አይደለም በቃ የዘሩባቤል ልጆች ይሰሩታል ብቻ ሳይሆን በመንፈስ ነው ማረግ መተጋገዝም እኮ አይደለም መተጋገዝ እግዚአብሔር ማን ያግዘዋል እግዚአብሔር በመንፈሱ ያረጋዋል ግን በዘሩባቤል ልጆች በኩል ያረጋዋል ዘ ኦንሊ መግለጫ ያለኝ እኔ ከዚህ ፍንክርያች ይሆናል እኔ አባቴ አናጢ ግንበኛ ነበር የዛን ጊዜ አንድ ነበር አሁን ነው ተከፋፈለው እንጂ በመዶሻም ይከተከታል መስማር አናጢ ነው
ግንብ ደግሞ ፈልጦ ደግሞ ግንብ ደግሞ ይሰራል እና እኛ የኖርንባት ትንሽዬ ከተማ ውስጥ አብዛኛው ቤት እና በተስኪያን ደግሞ በዙሪያ ያለው በሙሉ ያነጸው እኔ አባት እና ሚሰራበት ቦታ ብዙ አልሄደም ነበር ግን እኔ ኢንትረስት የለኝም ያባታችን ምኞት ወንዶቹ እሱን እንድንተካ ነበር ለማንኛውም ኢትዮጵያዊ አባት ማለት አንድ ቀን ይተኩኛል ብሎ ያስባ አንዳችንም አልተካነውም ግን ደዛ ያስብ ነበር እና ከወንዶቹ ደግሞ ታላቁ ነኝ ስለነበርኩኝ ሞዴል እንደሆነ በጣም ይፈልግ ነበር መቼ ነው አንተ የምትመጣው እና የምትለምደው ስራ ምናምን ባላለው አንድ ኢንትረስት ነውኛክ እና ሲወጣም ሲገባም ለማትሪክ ስዘጋጅ ባዮሎጂ ሳጠና ወይ የሆነ መጽሐፍ ሳነብ ወደ መጨረሻ ደግሞ ከዚህ መጽሐፍ ጋር ተዋወቅኩ ወይ ይሄን ሳነብ ምናምን ነኝ አንተ ልጅ እንዲህ ሰነፍ ሆነ ቁጭ ብለህ መጽሐፍ ህይወት የሚሆን መስሎል ብለህ መተለም ደግሞ አትሰራ ምናምን ስላም በአንድ አንዴ ጭቅጨቃው ሲበዛብኝ እሄዳለሁ ወይ ምሳይዤ እሄዳለሁ ወይ በቃ ብቅላለሁ የሚቀጠቅጡበት ቦታ ማለት ደስ ይለዋል በጣም ያስተዋውቀኛል አካባቢው ጎበዝ ልጅን ፈልጌ ነው እኔም ሄደው በቃ ከንትኗ ከስም እንትኗ ስሜን ለማደስ ነው ሄደው እኔ ራስ ጎበዝ በቃ እንኳን መጣ በቃ አሁን እናስገባለን ምናም ይላል እንትን በመዶሻ መስማር ትናገርና እሺ መዶሻ ሲዘኛል ይዛሉ እኔ ራሴ መዶሻውን ነው ማከለው በጣም ቀጭን ነበርኩ ምናልባት ለመግለጽ በጣም ያስቸግር ይሆናል በጣም ቀጫጫ ነበርኩ በጣም ትንሽዬ ልጅ ነበርኩ ግን ያ ሲዘኛል እጅ ይዛሉ በዚህኛው እጅ መስማር ያ ሲዘኛል ይዛሉ ይገባ እስማር አይ ጎበዝ አስገባው ምናም ያለው ሁሉ ይነገር እና እኔም በቃ በጣም ደስ ይለኛል በቃ መስማር አስገባው እንጨት ውስጥ በጣም ደስታል ቀስ ይያለ ነው ይገባኝ በኋላ ጎበዝ ምናም ሲለኝ እኔ መስሎኛል ቀስ ይያለ በኋላ ነው ወደ ማስተዋል ስመጣ ነው መዶሻውን ይዤ ያስገባሁት እኔ ነኝ ግን በኋላ ቀስ ይያልኩ ሳስብ መዶሻውንም የኔንም እጅ ደርቦ ይዞት ነው ለካ እኔ መዶሻ ይያለው እንደዚህ ከኔ እጅ በላይ የሱ እጅ አለ እንደዚህ ይዘንና እኔ ያስገባው ላለው ለክ ነው እኔ ነኝ ያስገባው ያርኩማል ግን ደሞ እጆቼን ያዘ ደሞ ሌላ እጅ አለ አይ ቲንክ እንደዛ ነው መንፈስ ቅዱስ የሚሰራው እኛ ነው እኮ የምንሰራው እኛ ነው የምንሰብከው እኛ ነው የምንጸልይ እኛ ነው የምናገን እጆቻችንን የሚይዝ አምላክ ስላለ በመንፈስ እንጂ በኃይልና በብርታት አይደለም ግን የዘሩባቤል እጆች ይሄ ነው ማውራቸው አሁን እግዚአብሔር በመንፈሱ ያደርጋል ግን የዘሩባቤል እጆች እኛ ደግሞ መትጋት ደግሞ አለብን እኛ ደግሞ መያዝ አለብን እኛ ደግሞ መስራት የሰማይ አምላክ ምን ያደርግልናል ያከናው እኛ ባሪያዎቹስ ተነስተን እንሰራለን እንተጋለንና ከኛ የሚጠበቁ ትጋቶች አሉ ሪቫይቫል በመካከላችን በኃይል እግዚአብሔር መነቃቃትን ሲያመጣ እግዚአብሔር የሚያነቃቃው ይሄንን እንደው በልባችሁ ውስጥ እግዚአብሔር ይጻፈው እግዚአብሔር የሚያነቃቃው ትጉሃንን ነው የሚተጉትን ነው በምን የሚተጉትን አንድ ሁለት ትጋቶችን ያሳየዋል ሕዝቅኤል እዚህ ላይ ተመልከቱ ቶሎ ቶሎ ብዬ ላሳያችሁ ሞክራለሁ በጣም ግን ይሄ ራእይ ነው ሲምቦሊክ ነው ትንሽ ማሰላሰል ይጠይቃል ምን አለው እግዚአብሔር እነኚህ አጥንቶች በሕይወት ይኖራሉ ወይ አለው ጌታ እግዚአብሔር አንተ ታውቃለህ አለው ቁጥር 4 ላይ እና መልሱን በኋላ ስናነብ በሕይወት ይኖራሉ በሕይወት ይኖራሉ ለምን እግዚአብሔር መቃብራችሁን ምን አረጋለሁ ብለ ተናገረው ብለ ከፍታለሁ ብለ መቃብራችሁን ከፍታለሁ አወጣቸዋለሁ ብለ ሶ እግዚአብሔር መቃብሩን ይከፍታል እግዚአብሔር ያወጣቸዋል እግዚአብሔር ስለተናገረ ማለት ነው እግዚአብሔር መቃብራቸውን ከፍቶ እንዲያወጣቸው ግን ይሄ ነው የኔ መልእክት ዛሬ እግዚአብሔር መቃብራቸውን ከፍቶ ካሉበት መንፈሳዊ ድርቀት እንዲያወጣቸው የሕዝቅኤል ትጋት ግን በጣም ያስፈልጋል ትጋት ያስፈልጋል ምን አይነት እንዲያወጣቸው አንድ ሁለት ጊዜ ትንቢት ተናገራለው እሱ ላይ ነው ፎከስ እንድናደርግ እንፈልገው የመጀመሪያው ትጋት ልክ እግዚአብሔር ነው ያስነሳቸው ግን ሕዝቅኤል ሲናገር ነው የሚያስነሳቸው ሲተጋ ነው የሚያስነሳቸው የመጀመሪያው ትጋት ተመልከቱ ትንቢት ተናገራለው ቁጥር 4 እስከ 7 ላይ ትንቢት ተናገር አለው ቁጥር 4 ታይታችሁ ነው ለማን እስቲ ምን አልባት ስታነቡ ደርሳችሁበት ከሆነ ለማን ነው ትንቢት ተናገር የሚለው በሉታ ለነዚህ ለደረቁ አጥንቶች አሁን ደርቀው ስኬለተን ሆነው መቃብሮች ላሉት ለማይሰሙት ለደነዘዙት አንድ ነገር ስታረግ ነው የሚነሱት አለ ምን ለነዚህ አጥንቶች ትንቢት ተናገር ደርቀው አፍጠጣዋል አንድ ጊዜ እንደዚህ ሲጠራችሁ እኮ በጣም ከባድ እኮ ደርቀ ብሎ ፍጥጥ ላለ አጽም ንገረው ትንቢት ይለው
ትምት ተናገረ ና እናንተ የደረቃችሁ አጥንቶች ይያልክ ይላል እናንተ የደረቃችሁ አጥንቶች በህይወት ኖራለች ማለት ተናገረ ተናገረ አንዳንድ ሰዎች እንደው ይሄንን የእግዚአብሔር ቃል ወስደው እንዴት እንደሚያረጉት ሰማ እንደው ይሰቀጥጣኛል አንዳንድ ጊዜ ለደረቀው አጥንቶች ትምት ተናገረ ባለው ዝቀለ ማለት ነው እሺ አንተ ለደረቀው ነገር በቃ ይፈልከውን ምኞትን ነገር ንገረው እንትንህን ንገረው ችግርህን ንገረው በቃ የለህም በለው እንትን በለው እና ምኞታቸውን ለችግራቸው ስለነገሩ የሕዝቅኤልን ትንቢት የፈጸመው ይመስላቸው ሕዝቅኤል ምኞቱን አይደለም የነገረው እግዚአብሔር የነገረውን መልእክት አትሰ ዲፍረንስ አነብላቸዋለሁ እግዚአብሔር የነገረውን መልእክት ሄዶ ዝም ብሎ እንዴት አድርጎ ያወራቸዋልስ ምንስ ለደረቀ አጥንት ምን መልእክትስ ሊኖረው ይችላል የፈለገ ምን ምኞትስ ሊነግረው ይችላል የፈለገውን ምኞቱንና ስሜቱን ሳይሆን የነገረው ስፔሲፊካሊ እግዚአብሔር ያዘዘውን እናም በባሁን ተመልከቱ ቁጥር 4 በእነዚህ አጥንቶች ላይ ትንቢት ተናገር እንዲህም በላቸው ነው የፈለከውን ንገራቸው ሳይሆን እንደው የዚህ ዘመን አገልጋይን እግዚአብሔር ልጓም ያርግብን እዚህ ላይ የፈለከውን ንገራቸው ሳይሆን እንዲህ በላቸው This is what I want you to say. ምን ልበላችሁ? እናንተ የደረቃችሁ አጥንቶች ሆይ ለምታልከቱ የእግዚአብሔርን ቃል ስሙ። እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላችኋል። ትንፋሽ አገባባችኋለሁ ይላችሁ። እንደዚህ ይላችኋል። እግዚአብሔር በአንደበቱ ውስጥ ያስቀመጠውን መልእክት ነው የተናገረው። እግዚአብሔር የተናገረው ነው የተናገረው። የእግዚአብሔርን ቃል ነው የተናገረው። ኦኬ? ያው ተመልከቱ። ቁጥር 7 ላይ ኤምፋሲስ አለው by the way. ቁጥር 7 ላይ እንፈሳለሁ እንዳዘዘኝም ትንቢት ተናገርኩ ይላል እንዳዘዘው እግዚአብሔር እንዳዘዘው እግዚአብሔር ያዘዘውን እግዚአብሔር የተናገረውን የራሱን ምኞት ሳይሆን የራሱን best wish ሳይሆን you know የራሱን ተስፋ ሳይሆን የራሱን ስሜት ሳይሆን እንደ ተናገረኝ ትንቢት ተናገርኩ በጣም ደስ የሚለው ነገር የተናገረው ትንቢት ኃይለኛ መሆን አለበት የደረቁ አጥንቶች ናቸው የተናገረው ትንቢት ኃይለኛ መሆን አለበት ስናገርም ድምጽ ሆነ ይላል ድምጽ መጣ ከእግዚአብሔር ስናገርም ድምጽ ሆነ እነሆም መናወጥ ሆነ አጥንቶችም አጥንት ከአጥንት ጋር ተቀራረቡ ጅማት ነበረባቸው ስጋ ወጣ ቁርበት ለበሱ እኔ እየተናገርኩ ነው እግዚአብሔር የተናገረው እየተናገረ ህይወት መዝራት ጀመሩ ማለት አጥንት ከአጥንት ጋር ተቀራረበ ጅማት ከጅማት ጋር ተያያዘ ስጋ ወጣ ቁርበት ላያቸው ላይ ለበሱ አሜን እየተናገረ አጥንቶቹ ተነሱ ማለት እግዚአብሔር ምን ይያለው ነው ለሕዝቅኤል? ኤኮራይ ነው by the way. ግልጽ ነው ወይስ አይደል? ኤኮራይ ነው ምን ይያለው ነው እግዚአብሔር? የደረቀችውን እስራኤል አስነሳታለሁ። መቃብሯን ከፍትና አስነሳታለሁ በሕይወት ትኖራለች። አንተም ታረጋው ሄደህ የነገርኩህን የእግዚአብሔርን ትንቢት የእግዚአብሔርን ቃል የነገርኩህን ስትነግራቸው ድምጽ ይሆናል። ስትነግራቸው ይገጣጠማሉ። ስትነግራቸው ሕያው ይሆናሉ። ስትነግራቸው ይገጣጠሙና እንደገና ይነሳሉ። ሕይወት ይዘራሉ። ከትንፋሽ በስተቀር ትንፋሽ አልነበረባቸውም ይላል። ሩዋህ እንመጣበታለን። ከትንፋሽ በስተቀር ቀጥ አርጎ አቆማቸው። ምንድነው ቀጥ አርጎ አቆማቸው? ሕዝቅኤል የተናገረው ትንቢት ሕዝቅኤል የተናገረው ትንቢት የራሱ ንግግር ስላልሆነ የራሱ wishful thinking ስላልነበረ የራሱ ዝም ብሎ የፈለገውን ምኞት ስላልነበረ እግዚአብሔር ያዘዘውን ለደረቁ አጥንቶች በተናገረ ጊዜ የደረቁ አጥንቶች ተገጣጠሙ ነፍስን ዘሩ ከትንፋሽ እስከሚቀራቸው ድረስ የተገጣጠሙትና የቆሙት የተናገረው የትንቢት ቃል እግዚአብሔር ያዘዘውን ስለተናገረ ምንድነው መልእክቱ ለሕዝቅኤል ይነሳሉ ግን ዝም ብለ ያዘዝኩትን ትንቢት ቃል ተናገር ዝም ብሎ ሲን እግዚአብሔር የሚያስነሳው በትንቢት ቃሉ ኃይል ነው ከፈለጋችሁ እግዚአብሔር የሚያስነሳው በትንቢት ቃሉ ኃይል ነው የትንቢት ቃሉ ለደረቁ አጥንቶች ሲነገር ነው ነፋሱ የሚመጣው ለደረቁ አጥንቶች ትንቢት ሲነገር እግዚአብሔር ያዘዘው ሲነገር እግዚአብሔር ቃል ሲነገር እግዚአብሔር ያለው ሲነገር what is the message is ለደረቁ አጥንቶች እኔ ማዘን ንገራችሁ ለደረቁ አጥንቶች የእግዚአብሔር ንግግር ንገራቸው ሪቫይቫል እንዴት ይመጣል እግዚአብሔር ያዘዘው ሲነገር ለሰው እና ማሙሻ አሁን በአዲስ ኪዳን ይሄ ምን ማለት ነው ትንቢት ተናገር ነው ትንቢት ተናገር ነው ለሕዝበ እግዚአብሔር ለደራረቀው ዝም ብለ ያለ ማሰለስ ለአጥንቶቹ አይሰማ
ደሞ ነገሮታል መጀመሪያ ምራፍ 3 ላይ ላይሰሙ ይችላል ግን ምን ነገር ብሎታል ዝም ብለ ነገር ያለው ነገር አለ ሰውየውን ከመጀመሪያ ጀምረ ዝም ብለ ነገር መጻፉን ብላና ነገር ብሎታል መዚህ ራሱ አገልግሎቱ ሲጀምር ምራፍ 3 ላይ መጻፍ አጉሩሶት ነው መጻፍ አጉሩ በርላውት ባፊውስ እንደማርጣፈት ይላል በቃ ሄድና ለእስራኤል ቤት ነገርዋል ያጎረሰውን ትንቢት ነው አንተ ነገር የሚለው ያጎረሰውን የትንቢት ቃል ነው ተናገር ምን እናኛ ባዲስ ኪዳን ታዲያ ምንድነው እናደርገው አሁን ለደረቁ አጥንቶች ምንድነው እናደርገው ቤተክርስቲያን ስትደርቅ ህይወት ሲደክም ሪቫይቫል እንዲመጣ መነቃቃት እንዲመጣ ምን እናደርግ ትንቢት እንናገር ዝም ብለን እንናገር የፈለግነው ነው አይ አይ የተሰማነ ነው አይ የተሰማኮ ከሞት ያስነሳ አስቋም የተሰማን ነገር ተናገረን ለገዛ ራሳቸው ምኞታቸውን የሚያናገሩ መምህራንን ያከማቻሉ ይላል የመጨረሻ ዘመን ሰዎች እና ምኞታችንን ስንሰማው ለንሰማ ብናደድ ደስ ይላል እንጂ አያወጣም ከሞት ባይዘው በጣም ደስ ይላል አሁን ምኞታችንን ስንሰማው ለንሰማ ሎተሪም ይደርሳል እንትንም ትሆናል የሚቋቋምም የለም እንትንም በጣም ደስ ይላል ደስ ይላል ህይወት ግን አይዘራም ምኞት ያሽከረክራል ምኞት ያዞራል ምኞት ምንም ተስፋ ቢስ እንደ ፖፕኮርን የበላው ይመስላል አያጠግብ ምን የኛ ተስፋና የኛ ምኞት አሁን ስንት ጊዜ አለ እንደኛ ምን በቃ ምንም እናንተ አሁን ብዙ አታስለፍልፉ ስለ ሀገር ምን ነው ስለ ቤተ ክርስቲያን ምን ነው አንዳንዱ ነገር እኮ እግዚአብሔር ራሱ ቆም አርጎ ከኔ ሰምታል ቢልን እንዴ ምን እንል ይሆን ነው ማለት እግዚአብሔር እንዲህ ይላል ማን ብለ እንዲክለ እኛ እኮ ደስ ብሎን እኮ ነው ማለት ስለ ኢትዮጵያ ስናስብ እኮ በልባችን ተሞቅ ብሎን ይሆናል እንዴ ሞቅ ያለ ነገር ሁሉ ከሞታ ያስነሳ ከእግዚአብሔር ሰምተናል ወይ ነው ዋናው ነገር ከእግዚአብሔር የሰማነው ነው አጥንት የሚገጣጠው መቃብር የሚከፍተው የሰው ምኞት ሳይሆን እኔ የፈለኩ ያህል እንደው በጣም ስለምወዳቸው አሪፍ ነገር ስለተናገርኩላችሁ የብሉይ ኪዳን ነቢያት ነበሩ እንደዚህ አሪፍ የሚናገሩ ነገስታቱ ራሱ እየተሸወዱ ጥሩ የሚናገር አምጣልኝ ይላል ጥሩ የሚናገር ሳይሆን ከአዙሪት የሚያወጣው ጥሩ የሚናገር ሳይሆን የድል ምንጭ የሚሆነው እግዚአብሔር ያለውን የሚናገር ነው መልክተኛ ነው እዝቅኤልን ደግሞ መልክታ ሲዞ ነው የላከው እግዚአብሔር መጽሐፍ አብልቶ የነገረው ይህን ንገራቸው ቀጥ ብለ ነገራቸው እና እኛ አሁን ትንቢት አለን ወይ በአዲስ ኪዳን እየተነሳን ዝም ብለን የምንናገር ነው አብሶሉትሊ ትንቢት አለን አንድ ቃል ብቻ ላንብብላችሁና ከዛ ምንቀጥለው እንዴት ይሻላል እስቲ ሁለተኛ ጴጥሮስ እናንተ እንዴት ነው የምታዩት ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 እኮ መጀመሪያ ጴጥሮስ ዝም ብላችሁ እየገለጣችሁ የምትሰሙኝ ከማንበባችሁ በፊት ጴጥሮስ የሚናገረው እኛ ዝም ብለን የሰው በሰው ብልሃት የተሰራ ተረት አይደለም እናወራው ይላል በሰው ብልሃት የሰራው ነገር ሳይሆን ምናወራላችሁ አይናችን አይቷል ክብሩን አይተናል ድምጽ ሰምተናል ይልና የራሱን ኤክስፒሪያንስ ይናገራል ምንድነው ኤክስፒሪያንሱ የተለማመደው በቅዱሱ ተራራ ላይ ድምጽ ሲመጣለት ሰምተናል ይላል ትዝላችኋል የት እንደሆነ ትዛይላችሁ ቅዱሱ ተራራ ላይ ሰምተናል ሲመጣለት መልእክት በቅዱሱ ተራራ ላይ ቢሆንን በርሱ ደስ የሚለኝ የምወደው ልጄ ትዝላችኋል ያ ኢቨንት እንትና ራሱ ጴጥሮስ ራሱ አረድ እንኳኖችን ስራምና ያለው ማለት አረዚን ኑር ኃይለኛ ክብር ኮን የተገለጠው ክብር የተገለጠበትን ተራራ ኤክስፒሪያንስ ያነሳዋል እንዴው እግዚአብሔር የኛን ሀገር ቸርች አይኔ ይክፈት በእውነት ያንን ኤክስፒሪያንስ ያነሳነ ተራራው ላይ ተገልጧል እግዚአብሔር ሲናገር ሰምተናል ድምጽ ሲመጣለት አይተናል አይና ከዛ በተራራው ላይ የነበረውን ያንን የሚያክል ግሎሪየስ የሆነ ልምምድ ልክ ነው ከእግዚአብሔር ነው ግን ያነጻጽረዋል ልምምዱን ከመጻሕፍት ጋር ያነጻጽረዋል ከዛ ተመልከቱ ይላልን ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ከርሱም ይልቅ እጅግ የጸና የትንቢት ቃል አለን ምን ከዛ በተራራ ላይ ካየው ክብር በላይ የጸና የትንቢት ቃል አለ ያ ከዛ የትንቢት ቃል ስታነጻጽረው በጣም ጽኑ የሆነ ብርቱ የሆነ የቆየ የጸና የተደላደለ የትንቢት ቃል አለን ይላል ምን እናገረው እኛ በአዲስ ኪዳን የምንናገረው የትንቢት ቃል አለን ልምዳችንን ብቻ አይደለም የምናወራው የሰማነውን ብቻ አይደለም የምናወራው የትንቢት ቃል አለና ምንድነው የትንቢት ቃል ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየተጠነቀቃችሁ መልካም ታደርጋላችሁ ቁጥር 20 ይህን በመጀመሪያ እወቁ
በመጽሐፍ ያለውን ትንቢት ለሁለተኛ ጊዜ የተጻፈው ትንቢት የትንቢት ቃል ምን ነው የተጻፈው ነው በመጽሐፍ ያለው ትንቢት ሁሉ ያለውን ትንቢት ሁሉ ማንንም ለገዛ ራሱ ሊተረጉም አልተፈቀደም ትንቢት ሶስተኛ ጊዜ ትንቢት ይለዋል መጽሐፉን ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ሶ ይሄንን መጽሐፍ የትንቢት ቃል ይለዋል ይሄንን መጽሐፍ ትንቢት ይለዋል በመጽሐፍ ያለው ትንቢት ይላል ይሄ የጸና ትንቢት ነው ይላል ይሄ የጸና ንግግር ነው እኛ ካየነው ልምድ ከሰማነው ኤክስፒሪየንስ ካረግነው የበለጠ የትንቢት ቃል አለን የትኛው በመጽሐፍ ያለው የትንቢት ቃል የደረቁ አጥንቶችን በህይወት የሚያኖራቸው ምን ስናረግ ነው በቅዱስ ቃሉ ስንተጋ የእግዚአብሔርን ቃል ስንናገር የእግዚአብሔርን ቃል ስንሰማ ቅዱስ መጽሐፍ በመጽሐፍ ያለውን ትንቢት ስንሰማ ስንናገር ስናውጅ ህይወት የሚሰጠን የእግዚአብሔር ቃል ነው ያላመናችሁ ስለመሰለኝ ምን ላርክ ከእግዚአብሔር ቃል ውጪ ሪቫይቫል የለም መማማቅ ሊኖር ይችላል መነቃቃት ግን ሊኖር አይችልም ከእግዚአብሔር ቃል ውጪ አክቹሊ ኮኛ ተመልከቱ መነቃቃት ማለት እኮ ወደ ህይወት መመለስ ማለት ወደ ተውነው ነገር መመለስ ማለት ነው መለኪያው እኮ እግዚአብሔር ቃል መለኪያው እኮ መጽሐፍት ናቸው መጽሐፍ ሲነገር የእግዚአብሔር ቃል ሲነገር ሰው በንሳ ሲመለስ ሰው ሲድን የእግዚአብሔር ቃል ሲታወጅ ነው የደረቁ አጥንቶች በህይወት የሚኖሩት የደረቁትን አጥንቶች በህይወት አቆሞ ታላቅ ሥራዊት የሚያደርገው የመጽሐፍ በእግዚአብሔር ቃል የተጻፈው የትንቢት ቃል ሲነገር ሲታወጅ ትንቢት ተናገር ለደረቁት አጥንቶች ትንቢት ተናገር ያዘዝኩህን የእግዚአብሔር ቃል ንገራቸው የመጽሐፉ ህዝብ እግዚአብሔር ከዚህ በበለጠ ያርጋችሁ ያለ እግዚአብሔር ቃል ሪቫይቫል የለም አለእግዚአብሔር ቃል ሪቫይቫል ይላል እኔ በዚህ ፈርም አማኝ ነኝ ያው ለእናንተ ብዙ አመት ስለአገለገልኩ ምንም መስክር መጥራት ማያስፈልገኝም ጌታ መስክሬ ነው አለልም እኔ መጽሐፍ ብቻ ነው ማውጀው ሁላችን በኔ ስታይል መሆን አለብን ለማለት ሳይሆን ግን በተወሰነ ደረጃ ከዚህ ፈቃቅ ማለት ግን የለብንም እኛ ያው ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እናንተ ራሳችሁ ቤት ገብታችሁ ልታነቡት ይችላልላችሁ እኔ ሁለተኛ ጢሞቴዎስ ምዕራፍ 3 እና ምዕራፍ 4 እና አነጻጸርኩ ምዕራፍ 3 በጣም ደመናማ ነው በጣም ራሳችሁ አንብቡት በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄን ወቅ ብሎንም ጀመረው እናይና የሚያስጨንቅ የሚያረጋው ደግሞ ሰዎች ራሳቸውን የሚወዱ ተድላን የሚወዱ ገንዘብን የሚወዱ ለወላጆቻቸው ማይታዘዙ ወደ 19 ጨለማ ባህሪያት ይዘረዘራል ኢሞራሊቲ በጣም ይነግሳል ይላል ከዛ እንዴት ነው ምንኖረው መፍትሄው ምን ይሻላል ምናን ስትል ወደ መጨረሻ ራሱ ምራፍ 3 ወደ መጨረሻው አከባቢ ምን ይለዋል አንተ ግን በተማርከውና በተረዳህበት ጸንተ ኑር ይላል መዳኒቱ የሚያስጨንቅ ዘመን ይመጣል ግን በህይወት መኖር ከፈለክ አንተ በተማርከውና በተረዳው ጸንተ ኑር ይለውና ከማን እንደ ተማርከው ታውቃለህ ይላል መጀመሪያ የራሱን ህይወት ዴን ከልጅነትህ አንስቶ መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጽሐፍትን አውቃለህና ይለዋል ከዛ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ አረን ምራ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የተዘጋጀ ህይወት ያለው ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ የእግዚአብሔር ስትንፋስ ያለበት መጽሐፍ ሁሉ ለምን ይጠቅማል ይላል ለምን ይጠቅማል ይላል ለጽድቅ እግዚአብሔርን ለመምሰል ምራፍ 3 ይሄው የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት ለተግሳጽ ለበንም ለማቅናት በጽድቅ ላለው ምክር ሁሉ ምን ያረጋል ይጠቅማል ይላል ሶ ጨለማ ይሆናል የሚመጣው ዘመን አስጨናቂ ዘመን ይሆናል አንተ ግን ይሄን መጽሐፍ ከልጅነት ጀምሮ የመዳን ጥበብን ሊሰጡ የሚችሉትን ቅዱሳት መጽሐፍት አውቀሃል መንፈስ ቅዱስ አለበት የሚያቆምህ የተዘጋጀ የሚያደርገ ይሄ ነው ይልና ምዕራፍ 4 ላይ ሲገባ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡ በመንግስቱ ይላል ማለት አራት መስክር ነው የሚደረድርበት አይታችሁ እንደው እንዴ አደራው ለምን በዛ ምናምን ላልሆነ አደራ
አደረ በማን በእግዚአብሔር በሕያዋንና በሙታን ሊፈርድ ባለው በክርስቶስ በመንግስቱ በመገለጥ ሶስት ምስክር ይበቃ ነበር አራት እንደዚህ ይዞ ማለት ነው የሚለምነው እኛ እንደምንማጸነው እኮ በእግዚአብሔር በእግዚአብሔር በክርስቶስ እናም እንደምንለው እንደዛ ሆነ የሚለው በእግዚአብሔር በክርስቶስ በመገለጡ በመንግስቱ ይጃለው አንድ ነገር ብቻ እንድታረክ ይሄ ሁሉ መስክር የሚደረደረው አንድ ነገር ብቻ እንድታረክ ምን ቃሉን ስበክ እናንተ ባትሉት ስለ ቃሉ ስበክ ሳይሆን ከቃሉ አሪፍ አሪፉን መረጥ መረጥ ይያረክ ስበክ ሳይሆን ቃሉን አስተካከ የራስን ሐሳብ ስበክ ሳይሆን ቃሉን ስበክ is very critical ወገኖች የእግዚአብሔርን ቃል ጥቅስ ተክሶ ሌላ ነገር ማሰብ ስለሚቻል ጥቅስ ተክሰን ሌላ ነገር እንድናስብ ቃሉን ራሱን ስበክ በመጨረሻው ዘመን በዚያ ክፉ ዘመን ማን ሊቆም ይችላል ቃሉን ስበክ በጊዜው ማለ ጊዜውም ጽና ደሞ ማይሰሙበት ዘመን ይመጣል ብሎ ነው አይሰሙም ብሎ ለክ እንደዚህ ቄልኩ ነው እንትናንም ይጠራ እኔ በጣም ይገርመኝ ለክ እንደዚህ ቄል ነው አይሰሙም ግን ነገራቸው ቃሉን ብሎ እንተናንም ጢሞቴዎስንም አይሰሙም እንደውም ለራሳቸው መመራን ያከማቻሉ ምኞታቸውን የሚነግሯቸው የሚያሳክክ ጆሮ ስለሆነ ያላቸው የሚያክ ነገር ይፈልጋሉ ይይዙ አንተ ግን ዝም ብለህ ቃሉን ፊት አይተን ምኞት እንድንናገር እግዚአብሔር አልጠራን ለማይሰማንም ጉባኤ ቢሆን ቅዱስ ቃሉን ስናውጅ ያን ጊዜ ነው እውነተኛ መነቃቃት የሚመጣው የቤተክርስቲያን ታሪክ አጥኑ ከፈለጋችሁ የቤተክርስቲያን ታሪክ አጥኑ እውነተኛ መነቃቃቶች በሙሉ የእግዚአብሔርን ቃል ተከትለው ይመጡ ናቸው every revival ሐዋርያት ሥራ ምዕራፍ 2 ጀምሮ ሐዋርያት ሥራ ምዕራፍ 2 ምሱ ነው ጌታ ኢየሱስ የተናገራቸውን ቃል ሲጠባበቁ ነው የሆነው እነሱም ተነስተው የሰበኩት የእግዚአብሔር ቃል ነው የሐዋርያት ሥራ መነቃቃት የእግዚአብሔር ቃል ውጤት ነው በቤተ ክርስቲያን ታሪክ ውስጥ እግዚአብሔር ያመጣቸው መነቃቃቶች በሙሉ በቃ ቃሉ ሲሰበክ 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 የፈነዳ ነው እስቲ እግዚአብሔር ቃል በሕይወታችሁ ሲሰራ የእውነት ያያችሁ ዝም ብላችሁ እንዳታወጡ ስለ እግዚአብሔር እንዴ የእውነት አይቻለም ዝም ብሎ መጽሐፉ ሲነገር ማለት የእውነት ዝም ብላችሁ እንዳታወጡ እኔ አይቻለሁ የእውነት በሕይወቴ ሲሰራ ምትሉ እኔ አለው ለምሳሌ ከፈርጓ ይሰራል ማለት ነው ይሰራል ማለት ነው ይሰራል ማለት ነው ጌታ ኢየሱስን የተቀበልነው ቃሉን ስንሰማ ነው ያልሰማ ሊድን አይችልም ነው የሚለው እንደው መጽሐፍ ቅዱስ ካልሰሙ እንዴት ይድናሉ ሰው የሚድነው ሲሰማ ነው ሰው የሚበረታው ሲሰማ ነው ከልጅነት ህይወት የሚወጣው ሲሰማ ነው ንስሐ የሚገባው ሲሰማ ነው ስለዚህ ዝቄሎ ትጋ ምን በማድረግ ቅዱስ ቃሉን በመናገር ትጋ የሚናገርም የሚሰማም ጉባኤ እግዚአብሔር ያርጋችሁ እናንተ ላይ ብዙ መጨከን አልፈልግም ስለማውቃችሁ ግን በቃ ወይ አውቱ ሜክ ሹር በቃ እግዚአብሔር ቃል ብሎ መስማት እንድም ብሎ ቃል መስማት በቃ ከዛ የሚፈነዳ ነገር መቆሚያ የለው ኩሽ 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 ማንጀት ይቻላል ግን እሷም የትም አደርስም እኛ እኮ ወንድሞች እናቶች አሁን የሚያስፈልገን ፋየር ወርክ እኮ አይደለም ርችት እኮ አይደለም ርችት እኮ ርችት እኮ ማስነሳት በጣም ከባድ አይደለም አሁን ማታ ራሱ ትንሽ ቆየት ብለን የሆነ ነገር ርችት ማስነሳት ዋው ርችት እኮ 10 ሰከንድ ይሁን 10 ደቂቃ ይሁን 15 ደቂቃ ይሁን የድሮ ሸራተን የሚያርገው ማለት በአዲስ አመት ጊዜ ምን ተረረረረረ ዋው ለከዛ አንገትን ቀና እንዳረክ የለም እንዴ ብለ ሌላ ርችት ደሞ ይፈልጋል አሁን በጣም ብዙ ክርስቲያን በጣም ርችት ፍለጋ ላይ እስቲ የተነሳ ደሞ ርችት እንትና ጋር ተነሳ ዋው ከዛ ይጠፋል የእውነት ይጠፋል ደሞ አንዳንዱ አይታችሁት እንደሆነ በእኛ ታሪክ አሁን በቀደም እንኳን ስንቱ ጠፋ ከዛ ደሞ የተነው ቀራ አካባቢ ደ እሺ ከዛ ደሞ ይደግ እኔ የእውነት እኔ ርችት አልመኝላችሁ እንዴ ያገሮችን ታሪክ የቀየሩ ታድሶች እኮ ነው እግዚአብሔር ያስነሳ ያገር ታሪክ የሀገር ታሪክ እንዴ በጣም እኮ ታላላቅ ሰዎች ተነስተው ሲሰብኩ አንዳንድ ሀገሮች ውስጥ የተነሳው ሪቫይቫል እኮ ለሚይዙት የሚጨበጡት እስኪያጡ ድረስ ቅርብ ጊዜ የተነሱ ዘ ዌልሽ ሪቫይቫል የሚባል ነበረ ዌልስ ውስጥ ማለት ህዝብ ጎረፈ ወደ እግዚአብሔር መንግስት ዝም ብለው ሲሰብኩ ማለት ደርቃ የነበረች ቤተክርስቲያን ደርቀው ቤተክርስቲያን መታሰቢያዋን ሊጠፋ ሲል እግዚአብሔር ያመጣው ነፋስ ነበር ከዛ እኮ
ማለት ትልቁ ችግር ምንድነው? በአገሪቱ ላይ የተከሰተው ንግድ ችግር የመጠጥ ፋብሪካዎች ከሰሩ ሚገዛ ጠፋ። ትልልቅ ችግር እኮ በጣም ትልልቅ ሂስቶሪያን ሲጻፉት የቅርብ ጊዜ እኮ እስር ቤት ወንጀለኛ ጠፍቶ እስር ቤት ተዘጋ። ሚታሰር ጠፋ። እንደዚህ አይነ ነገር ነው ነው በመጽሐፍ ቅዱስ በታሪክም ማቀው እንጂ ርጭት ነው። ሶማስ ደነቀ ከሆነ አሳባቸው ርጭት አስነሱ። ያገር መሪ መጠምዘዝ ከሆነ ዳይሬክሽን መጠምዘዝ ከሆነ እግዚአብሔርን ቃል እናምጣ። ጨክነን እስራት የሚያስፈታን ይሄ ነው። ህይወት የሚሰጠን ይሄ ነው። የደረቁ አጥንቶችን ህይወት የሚሰጣቸው ይሄ ነው። የእግዚአብሔር ቃል በህይወቴም ሲሰራ ይቻለው፣ በአገልግሎትም ሲሰራ ይቻለው። አይሰራም በሚባልበት ጊዜ ሲሰራ ይቻለው፣ ሲሰራ ይቻለው። ጠንካራ ልቦችን ጉድ ሲሰራቸው አይቻለው፣ ከራሴ ጀምሮ ማለት ነው። ወንድሞቼ በቃ እና እህቶቼ እኛም እናሰማ ጨክነን። ማይሰማ ለሚመስለው ሁሉ ዝም ብሎ መንገር በጣም ጥሩ ነው። ለደረቀ አጥንት ነው እንጂ ንገር የተባለ አሜን አሜን ለሚል እኮ አረ ዝቅል እኮ ይሰበቀው። አሁን የዝቅል ስራ እኮ አንዳንድ ጊዜ አሜን እኮ አይልም። የደረቀ አጥንት አሜን እንዴት ይላል? አሁን አንዳንድ ሰው ቃል ስበክ ስትለው ሰው አይነቃቀም ይላል። አጥንት እንዴት ይነቃቃል? ስለማልተነቃቃ እኮ ነው ዝም ብለ የምትነግር። ስላልተነቃቃ ቅጭም አድርጎ ግንባሩን ዝም ብለ ትነግረዋል፣ ዝም ብለ ትነግረዋል። የደረቀን እኮ አሜን እንዲል ብዙ መጠበቅ የለብን ማለት አሜን በሉ አትበሉ ለማለት ሳይሆን የእውነት የሰው ፊት አይተን አይደለም እኛ የምንናገረው። እግዚአብሔር ለሰው ፊት አይቶ አያደላም። እኛም የሰው ፊት አይተን ከሰበክን ጉድ ነው። ዝም ብለ ያለ አጥንቱ ማለት ነው እኮ ዝም አሉ። ዝም ብለ ንገራችሁ ቢሰሙ ወይም ባይሰሙ ተብለን ነው እኛ የተላክ። ቶሎ እኮ ተስፋ ስለምንቆርጥ ነው። ፈገግታ ስናይ እንቀጥላለን፣ ቀጭም ሲል እናቆማለን። አሁን እንኳን ጥሩ እየሆነ ነው። በጣም እኮ ብዙ እኮ በቤተ ክርስቲያን ውስጥ ብዙ ነገሮች እኮ አሳልፋችኋል፣ ታውቃላችሁ። አገልግሎት ምንድነው ቃል ምናምን ይባልበት ምንድነው ቃል የሆነ ነገር አምጣ ምናምን ተብያቃል። እኔ ምንም ላመጣ አልችልም። ያዘዘኝም ብቻ ነው ማድረግ። የሹም እዝ ነው ያለብኝ እኔ። የፈለግኩትን ላደርግ አልተጠራሁም። የፈለግነውን ልናደርግ አልተጠራንም እኛ እኮ። እንደ ራሴ እኮ እንደ ራሴ ነው። አምባሳደር እኮ አምባሳደር ነው። ኢትዮጵያ ውስጥ ያለ የአሜሪካ አምባሳደር የፈለግከው ብታደርገው የአሜሪካ ኢንትረስት ነው የሚያስጠብቀው። ጥሩ ንግግር እኮ ልናገር ይችላል። እናንተ እኮ በጣም ድንቅ ሀገር ናቸው ምናምን ሊል ይችላል። ድንቅ ሀገሬ እያለ ነው ግን የሚያስበው አእምሮ ውስጥ። የድንቅ ሀገሩን ነው እንጂ የሚያስፈጽመው የዚህን ሀገር አያስፈጽመው። የዚህን ሀገር ሊያስፈጽም አልመጣም። የመጣው ምን ያስባል አገሬ ብሎ እሷን ለማስፈጸም የፈለገ ነገር ምን ያስባል አገሬ ያለዛስ ብድግ አድርጎ አንጠልጥሎ ይወስደዋል። እንዴ ወገኖች እኛ እኮ አምባሳደርስ ነን ማለት እኮ እሱ ነው። መልእክተኞች ነን ይላል። ሊትራሊ አምባሳደርስ ነን። ምን ያስባል እሱ ነው እንጂ እኔ ያሰብኩትን ሁሉ ምኞቴን ስነግራችሁ ምንስ ያደርግላችኋል? ስንት ጊዜ ስንሸዋወዳለን? ሶ መጽሐፍ እንማር፣ መጽሐፍ ይታወጅ፣ የትንቢቱ ቃል እኛም ቁጭ ብለን እንማር። በቃ አፔታይት ያለው ህዝብ እግዚአብሔር ያርጋችሁ። ይሄ ብዙ ጊዜ ስለነገርኳችሁ ይበቃችኋል። ግን ሌላው አይ ሪሊ ዋንት አስ ዝም ብሎ እንድናስበው ከመሄዳችን በፊት ከዛ ቀጥሎ አሁን ከዛ ተገጣጠሙ ይላል። ተመልከቱ ሕዝቅኤል 37:7 ላይ ተገጣጠሙ። ጅማት ነበረባቸው፣ ስጋ ወጣ፣ ቁርበት በላያቸው ላይ ተዘረጋ፣ ትንፋሽ ግን አልነበረባቸውም። ይሄ ትንፋሽ የሚለው ትንፋስ ዘፍጥረት ምዕራፍ 2:7 ላይ ያለው ቃል ነው። ራሱ ካስታወሳችሁ ሰውን እግዚአብሔር ከምድር አፈር አበጀው እና ከዛ ቀጥ ብሎ የቆመ የተበጀ ነገር ነው። ከዛ የህይወትን ትንፋስ እፍ አለበት። ግን ሕያው ነፍስ ያለው ሆነ። እሷ ቃል ናት፣ ሩዋህ ትባላለች በዕብራይስጥ። ሩዋህ ነፋስ እየተባለ ተተርጉሟል። መንፈስ እየተባለ የሚተረጎመውም እሱ ነው። ሩዋህ መንፈስ ማለት ነው። ሊትራሊ ነፋስ ማለት ነው፣ ግን መንፈስ። ጌታ ኢየሱስም ትዝ ይላችሁ እንደሆነ ዮሐንስ 3 ላይ ስለ መንፈስ ቅዱስ ሲያብራራ ነፋስ ወደ ወደደው ይነፍሳል ምናምን ያለው ማለት ያቺ ሩዋህ እሱ አልነበረባቸው። ምን ማለት ነው? አጥንቶቹ ተገጣጥመዋል። ጅማት ለጅማት ተያይዘዋል። ስጋም አላቸው፣ ቁርበትም ለብሰዋል። ግን የሚጎላቸው ነገር አለ። ምን? ትንፋሽ፣ ሩዋ፣ መንፈስ። ከዛስ ቁጥር 8 ቁጥር 9 ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር አለው። አሁን እንደገና ሌላ ትንቢት። ምን አይነት? ለነፋስ ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድና እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። ነፋስን ጥራው አለው። ባጭሩ
ነፋስን ጥራ ነፋስ ወይ ናበል ናበል ነዚህ አጥንቶች ላይ በል እንዳዘዘኝም ትንቢት ተናገርኩ ትንፋሽ ገባባች ሱራ ሶዝቀል ምራፍ 2 ላይ መንፈስ ገባብኝ ትንፋሽ ገባባቸው ሲገባባቸው ታላቅ ሰራዊት ሆነው ቆሙ በእግራቸው ሰራዊት ሆኑ አቆማቸው የእግዚአብሔር ቃል አገጣጠማቸው የእግዚአብሔር መንፈስ ያውነት ሰጣቸው ይሄ ነው በቃ በዚህ ነው መስጋት ያለብን የእግዚአብሔር ቃል ግጥምጥም አረጋ ያውነትን ደግሞ ያው የሆነ ኡነተኛ መነቃቃት ደግሞ የሚመጣው ነፋሱ ሲመጣ ሩዋህ ሲመጣ መንፈስ ሲመጣ ነፋስ ሆይና ትጋ ነው ባጭሩ እዝቄል ሆይ ትጋ እኔ ማስነሳቸው አንተ ስትጋ ነው በምን ቃሉን በማወጅ ትጋ ደግሞስ ነፋስ በመጥራት ትጋ ቃሉና ነፋሱ ቃሉና ነፋሱ ቃሉና ትንፋሱ ቃሉና መንፈሱ ሲገናኝ ጠራው መንፈስን አለው ጠራው መንፈሱ መጣ የቃሉ ስብከት የመንፈሱን አፍቆት ያስፈልጋል የመንፈሱ ጥማት ደግሞ የእግዚአብሔር ቃል ስንናገር እግዚአብሔር ይሰራል ሕያው ነው በሚል ሕያውነት ባለው በመንፈስ ቅዱስ የተደገፈ መንፈስን የሚጠራ ያለ መንፈስ ቅዱስ ሕያውነት የለም በቃ ዘካርያስ ምዕራፍ 6 ከዘካርያስ ምዕራፍ 4 ቅድም እንዳልኩት በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራው ጌታ እግዚአብሔር እግዚአብሔር የሚሰራውን ሁሉ የሚሰራው በመንፈስ ነው ለመንፈሱና ለቃሉ የተጋ መንፈስ ቅዱስን የሚጠማ መንፈስ ቅዱስን የሚጠማ ለጸሎትና ቃሉን ለማገልገል እንተጋለን እንዳሉ ታዋሪያቱ ማለት ወገኖቼ ለቤተ ክርስቲያን ሕያውነትን የሰጣት መንፈስ ቅዱስ ነው ምንም መርሳት የሌለብን ሐዋርያት ሥራ ላይ የሐዋርያት ሥራን ቤተ ክርስቲያን ምን ተክስበት ምክንያት ሕያውነቷ ነው ተሰደዳለች ግን ሕያውናት ለማሰማ ሞክራ ነው አንዳንድ ጊዜ እዚህ ገባ የማይባሉ በኋላ እሱ ሊል ሲል ወደ 120 ምናም ተጠግተው ነበር ከገሊላ አካባቢ የተሰባሰቡ እኔ እኮ አንዳንድ ጊዜ ስለ ተጻፈ እንዲሁ በቃ ጢማቸው የተንጀረገገ በጣም ዋይዝ የሚመስሉ በጣም በጥበብ የተሞሉ እና እንትን የሆኑ እና በጣም ጥበብ የሆኑ ሐዋርያት ምናምን ዝም ብለን በአእምሯችን ስለምንስልኩ እንደዛ እኮ አልነበሩ እንደኛ ነበሩ ሐዋርያትን ሳል ቢባላው እንደዚህ ነው መሳል ያለባቸው ባንቾ ፍዚዝም ብሉ ጋሊሊያን ሳሳሳጠም ዲነበረ ነገ ተነገ ወዲያ አዳይን እንዴት አርገ ከፍላለው ታክሰስ እንዴት ከፍላለው ምናም ይያለ በየሰንበት ሁሉ እየሰራ ያፈረንሳ የሚገባ መከራም ይበለዚ ወደ ገመዳ ወይ ማሪ ጋሊላ ከጋሊላ እኮ ከናዝሬት መልካም ጋሊላ ውስጥ ነው ያለችው ናዝሬት ባይዘው ጋሊሊያንስ ዝም ብሎ በቃ የተናቀና ትልልቅ ስኮላር ሲወጡት ከይሁዳ ነው ከታች ከኢየሩሳሌም ደቡብ አካባቢ ከኢየሩሳሌም ቢሆን ትልልቅ ሊቃውንት ምናምን አሉ ገሊላ ኮይ ሊቃውንት መሰብሰቢያ ማደለች የተናጋሪ እስክንድሪያ ቢሆንም ይሆናል ከእስክንድሪያ ለምሳሌ አጵሎስ የተባለ ሰው ለምሳሌ ከእስክንድሪያ መጣ እስክንድሪያ የንግግር ችሎታ ያላቸው ሰዎች ራሱ ሳይገባው ራሱ ማት ተከታይ ነበረው ሳይገባው ራሱ ምንም ሳይገባ እስከ ዮሐንስ ጥምቀት ብቻ ያወቀ ግን ጉባኤ ነበረው እንትኑ በጣም የምናገር እንትን ነበረው አጠጣ ሚለው ጳውሎስ ለዚህ ነው እኔ ተከልኩልና አጵሎስ አጠጣ የሚያጠጣ ነገር ነበር ከእስክንድሪያሽ ከኢየሩሳሌም ከገሊላ በጣም በቃ የስቅለቱ ሰሞን ነው አቅማቸው ራሱ የተፈተሸው የስቅለቱ ሰማ አጠገቡም ማንም አልነበረም አንዱ ብቻ በረከት ይከተለው ነበር እንዴ በተዘጋ ቤት ውስጥ ሄዶ አግኝቷቸው ነው እንጂ እኮ እየተንቀጠቀጡ በር ዘግተው አይሁድን ፈርተው ማለት ምንም በቃ ግራ የተጋቡ እንደኛ ማለት ነው ታናናሾችን አስነስቶ የሚሰራ አምላክ እንደኛ እኮ ነበር ለማመን የሚቸግራቸው አንድ ምዕራፍ ላይ የሆነ ቁጥር ላይ አሁን ማቴዎስ 16 ላይ ጴጥሮስ የሚባለው ዋናው መሪው እዚያው አንቀጽ ላይ ተባርኮ እዚያው አንቀጽ ላይ ይገሰጻል አንተ ጴጥሮስ ነህ አለት ነው በዚች አለት ላይ ቤተክርስቲያን የመሰረታ የጋንም ደጅ አጅራት ቁልፍ ሰጣለሁ መንግስተ ሰማያት መክፈቻ ሰጣለሁ ማለት እዚያው ላይ ዞር በል አንተ ሰይጣን ነው ማለት አሜዚንግ እኮ አልነበሩም አሜዚንግ ስፒሪት ስለነበረባቸው አሳደርኳችሁ ዛሬ ግን አሁን ሐዋርያ ሥራ ምዕራፍ 1 ላይ አይታችኋል እኔ እንደውም አንዳንድ ጊዜ ሉቃስ አላማው ይሄ ይሆን ብዬ ተጠራጥራለሁ አንዳንድ ጊዜ ዝም ብሎ አስባ አላማው
ተመልከቷት ቤተክርስቲያንን ካሪያ ስራ ምራፍ ሁለት በፊትና በኋላ ብሎ ማሳየት ይሁን በያስበል ቢፎር ኤንድ አፍተር እንደምባለው ማለት ነው አሁን ዳይት ምናምን ሲገው ቢፎር አለ ከዛ አፍተር አለ ቢፎር ላሳያችሁ ብሎ ምራፍ አንድ ላይ ባጭሩ ይነግረናል ቢፎር Pentecost before the Holy Spirit came upon them before መንፈስ ቅዱስ ለቀለቃቸው በፊት አይታችኋል ስለ እግዚአብሔር መንግስት ስለ እግዚአብሔር መንግስት ቁጭ ብሎ ለአርባ ቀናት ስለ እግዚአብሔር መንግስት ያወራቸው እንዴት ነው ግን ለእስራኤል ገና ጂኦፖለቲካል ናሮነስ የሚያስቸግራቸው እሱ የሚያወራው ስለ እግዚአብሔር መንግስት በኢየሩሳሌም በይሁዳ እስከ ምድር ዳርቻ እያለ ያወራ ለእስራኤል መንግስት ልትመለስ ነው ቢሉ ሐዋርያ የሚያክል ነገር መንፈስ ቅዱስ ይናገራቸው አትሰሙ ምን አትሰሙ አሰራራቸው ራሱ በጣም እንኳንም አልዘለቀ እግዚአብሔር ሲረዳቸው ምዕራፍ አንድ ላይ አልቋል እንጂ የምዕራፍ አንድ እኮ ቢዘልቅ ኖሮ በጣም ትርምስ ነበር ምዕራፍ አንድ ላይ ቁጭ ብለው በሉ እንግዲህ 12 ነበርን አንድ ጎድሏል አሉ እሺ አሁን ይሄ ማቲያስ ሐዋርያ ነው ሐዋርያ አይደለም የሚለውን ለመከራከር አይደለም ግን አሰራሩ ግን ከሐዋርያ ሥራ ምዕራፍ 2 በኋላ ግን አላገኘውም እኔ ከሁለት በኋላ እኮ የለም ከሁለት በፊት ነው ያለው ቢፎር ነው ቢፎር ምን አይነት ነበር በሉስቲ በቃ ሐዋርያ አንተ ካከኛ ጋር የነበረው የተንሰ መስክር የሆነ ስሞች እስቲ እንጠቁም ማቲያስ ብሉ ሐዋርያ ነው አይደለም እግዚአብሔር ያውቃል ግን ነበር ከሐዋርያት ጋርም ቆሞ ነበር ሲግኒፊካንት የሆነ ነገር ብዙ አልነበረ እሱ አይደለም ዋናው ነገር ግን አሰራሯ ግን ይሄን ይመስል ነበር ሐዋርያ ሥራ ምዕራፍ 2 ከመጣ በኋላ ግን ሌላ ሰው እኮ ነው የሚመስሉት አንድ ሌላ ሰው አይመስሏችሁ ማናንድ ግን አሁን ጴጥሮስ ሐዋርያ ሥራ ምዕራፍ 2 ላይ ጌታውን የሰቀለውን ያንን ጉባኤ ተነስተው እናንተ የሰቀላችሁ የሚል ሰው ይሄ ነው ምን ነካው ሐዋርያ ሥራ ምዕራፍ 2 ነካው እንዴ ምንድነው የለከፈው ነገር ሰውየው በእንድ አላውቀውም ሲል የከረመውን ማወቅ አለባቸው እያለ እንዲናገር ማለት ነው ታላለ በነኛ ትንንሽ የገሊላ ሰዎች የተጀመረች ትንሽ የቅንጣት ዘር መጨረሻ ላይ ባይዘ ወይ ሉቃስ የወንጌል ባንዲራ ሮም ነው ስትቃወም የኖረችው ዘሮማን ኤምፓየር ሲቃወም መጨረሻ ላይ የኢየሱስ ክርስቶስ ወንጌል ሮማ ከተማ ላይ ሲውለበለብ ነው የሚያበቃው በሮም ከተማ ላይ ማለት የሮሜ መልእክት ይያልን እናነበው ኢምፔሪያል ካፒታሉ ላይ ወንጌል ገብቶ ማለት የትም አይደርስም ያዘው ሲመቱት ሲሄድ ቄሳሮቹ መከራ ሲያበሉት አፍንጫቸው ስር ተውለብልቦ ያበቃል አንተም ክርስቲያን መሆን አለብህ ምናም ይያሉ ደፍረው ማለት ነው ቄሳሮቹ ወንድሞቼ እናቶቼ እለዚህ ያረገው ምንድነው የእግዚአብሔር ነፋስ ናፋቂ ህዝብ ደግሞ እግዚአብሔር ያርጋችሁ አንድ ነገር ብቻ ጨርሳለሁ አብታም ብዙ ክርስቲያኖች ወይ የቃል ናቸው ወይ የመንፈስ ናቸው ወይ መንፈስ ነው ወንድ መንፈስ ቆይ ቁጭ ብለን ትንሽ ባይብል ስተዲ ነው ባይብል ስተዲ መንፈስ ባይብል ምን ነገር መስማት ማይፈልጉም ጥቅስም አይፈልጉም የቃል ያደር ቃል ምን መንፈስ ይሄም ከእግዚአብሔር አይደለም አንዳንድ ሰው ደግሞ መንፈስ ምባል ነገር ጆሮውም አይሰማም መንፈስ ከተባለ ተከታተለው ምናም ብቻ ነው የሚለው ትንቢት ለመስማት ዝግጁነት የላቸው ፈውስ ለበሽተኛ ለመጸለይ ዝግጁነት የላቸው ስለ ሐሰተኛ ፈውስ ያወራሉ በሽተኞች ላይ እጆቻቸውን አይጭኑ አጋንንት አያወጡም ጋኔን ያለበት ሰው ሲመጣ አይገሰጹም ይወጣል ብለው ምናልባት የአእምሮ ችግር ሊሆን ስለሚችል ምናም ብቻ ነው የሚሉት ትንሽ የመንፈስ ቅዱስን ጣልቃ ገብነት አይፈልጉትም አይጸልዩም አይጾሙም እግዚአብሔር እንዲጎበኘው ህይወታቸውን አይቃትቱም በመንፈስ ቅዱስ የተነካ ፍሬሽነስ የላቸውም ትኩስነት የላቸውም እክሲ ጠቅሳሉ ግን የሚጠቅሱትን አይኖሩም ይጠቅሳሉ ግን አይራመዷትም እግዚአብሔር ያደርጋል ይላሉ አይራመዷትም የእምነት እርምጃ አይወስዱ ለመንፈስ ቅዱስ አይከፈቱም ነፋስ ሆይ እያሉ አይጠሩም እንደ ሕዝቅኤል ነፋስ ሆይና አይጮሁም አይናገሩም አይለምኑም አይጸልዩም የመንፈስ ቅዱስ ነገር አይነካቸው ልሳን ማሾፊያቸው ነው ትንቢት መቀለጃ ነው ማይሆን ሪያሊቲ ነው ጭንቅላታቸው ያበጠ ነው ልባቸው ዜሮ ነው
አንዳንዶቹ ደግሞ በስሜት የተቃጠሉ ናቸው ጭንቅላት ባዶ ነው ምን ይሻላል ለምን ትመርጣላችሁ ወገኖች የሚከተለውን ጄነሬሽን እንደዛ ቢያረግል ያመንኩትን አውቃለሁ የሚል በእግዚአብሔር እሳት ደግሞ ለመነካት የሚጮህ የእግዚአብሔር እሳት ሲነካን የእግዚአብሔር ቃል ሲያገኝን እሱ ነው ወነተኛ መነቃቃት የሚያመጣው ስለዚህ ወነተኛ መነቃቃት በህይወት እንዲመጣ መንላል የእግዚአብሔር ቃል ላይ ሙጭጭ ያለ ቃሉን የሚወድ የሚማር የሚሰብክ የሚሰማ የሚዘምር ደግሞስ በእግዚአብሔር መንፈስ የተቃጠለ መንፈስ ቅዱስን የሚጠማ ነፋስ ሆይና የሚል ትንቢት የሚናገር ቃሉን የሚናገር ነፋስ ሆይና ብሎ የሚቃተት ትውልድ እግዚአብሔር ያርጋችሁ የመነቃቃት ዘመን እግዚአብሔር ያርግልን በጣም ያስፈልገናል ጣም ጸልየን ማንጠግብበት ዘመን ውስጥ እግዚአብሔር ቢያስገባን አምልከን ማንጠግብበት ሰዓት የማናይበት በቃ ሳንዳይ ታወቀን ቢያረግ እግዚአብሔር ለእግዚአብሔር መኖር የማይታወቀን ለእግዚአብሔር سنኖር ሳይታወቀን በቃ ሸክሜ ቀሊል ነው ቆና ያለን ወገኖቼ ቅድስና የትግል ብቻ ሳይሆን የማይታወቀን በቃ ተጸይፈ ነው سنናገኘው ኃጢያትን የማይታወቀን ለእግዚአብሔር መኖር ሳይታወቀን ቀሊል ሆነ ቀሊል የሚያደርግልን እሱ ነው ሪቫይቫል ማለት ወገኖቼ እግዚአብሔር ያንን ነፋስ ያምጣልን በመካከለ በቃ ሳይታወቅ ቸርች መምጣት ሳይከብደን ህብረት ማድረግ ሳይከብደን ማገልገል ሳይከብደን መጸለይ ሳይከብደን እንዴት ነው ምን ኖረው ወገኖቼ እንደ ሸክም ተጭኖብን እንደ ትእዛዝ ተጭኖብን እየተሰላችን ምን ኖረው ሳይሆን እግዚአብሔር የመሰላቸትን ነገር ከላያችን ላይ አንስቶ የማንሰላቸው አምልከን የማንሰለችበት ጸልየን የማንሰለችበት መስክረን የማንሰለችበት አገልግለን የማንሰለችበት ለእግዚአብሔር ኖረን የማንሰለችበት ዘመን ውስጥ እግዚአብሔር እንዲያስገባን መቃተት ያስፈልጋል መጸለይ ያስፈልጋል ተስፋ ማድረግ ያስፈልጋል በቃሉ መነካት ያስፈልጋል በመንፈስ ቅዱስን መናፈቅ ያስፈልጋል እሱ ሲሆን እግዚአብሔር የማይሰለች ህይወት ውስጥ ያስገባናል እግዚአብሔር የተመሰገነ ይሁን አጭር ጸሎት እንጸልይና እንጨርሳለን ግን በቃ ይሄ ሁሉ ጊዜ ናፍቆታችን እንዲሆን በእሳቱ ለመነካት ሙቀቱ እንዲያገኘን የእግዚአብሔር ሙቀት እንዲያገኘን ብርድ ብርድ ላለን ለእግዚአብሔር መኖር ላቃተን የእግዚአብሔር እሳት የእግዚአብሔር ጉልበት እንዲያገኘን የእግዚአብሔርን ቃል መጠማት እንዲሆን ትንቢትን የሚናገር ነፋስን የሚናፍቅ ትውልድ እንድንሆን ነፋስን የሚናፍቅ ትንቢትን የሚናገር በእውቀት የተሞላ የእግዚአብሔርን ነፋስ የሚጠባበቅ ትውልድ እንድንሆን አጭር ጸሎት እንጸልያለን እግዚአብሔር የተመሰገነ ይሁን ጸልዩ ወገኖቼ በቃ ቀደም እንደተባልነው ነው በቃ እግዚአብሔር እንደሚያርገው ያርገን ወገኖቼ በቃ እግዚአብሔር ሕያውነትን እንዲመልስ ሕያውነት ያስፈልጋችኋል በእያንዳንዳችን ህይወት ውስጥ ሕያውነት ያስፈልጋል የሞተ ነገር ሊነሳ ያስፈልጋል